በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስመ አልቦ ነገር ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። የሉቃስ ወንጌል ምዕራፍ 1 ከቁጥር 37። የተወደዳችሁ የሃይማኖት አባቶች፣ የተወደዳችሁ አባቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ፣ ሁላችሁም ሕፃናት ለዚህ ዓላማ የተሰበሰባችሁ በሙሉ እግዚአብሔር በዚህ ዕለት በደስታና በሰላም ስለሰበሰበን ክብር ምስጋና ለእርሱ ይሁን። አሜን። ታስታውሱ እንደሆነ የዛሬ ዓመት በዚህ ቦታ ላይ አልቅሰን ነበር። በዚህ ቦታ ላይ ሐዘናችንን፣ ጭንቀታችንን ወደ እግዚአብሔር አቅርበን ነበር። ያ መከራ፣ ያ ችግር፣ ያ ፈተና አልፎ ዛሬ ደግሞ የኢትዮጵያዊነት አንድነታችን ተመልሶልን ያሰብነው ተሳክቶልን መስመር ይዞ ደስታችንን ለመግለጽ ስንሰበሰብ በእውነት እግዚአብሔር የተመሰገነ ይሁን። ዛሬ እንደምታዩት የተሰበሰብነውን ከተለያየ ቦታ የመጣን የተለያየ ሃይማኖት የምናካሄድ በብዛት የሙስሊም ሃይማኖት ተከታይ ወንድሞቻችን፣ እናቶቻችንን፣ ወንድሞቻችንን አብረን እያየናቸው ነው። ሌሎቻችሁንም እንደዚሁ በእውነት እግዚአብሔርን እናመሰግነዋለን። ኢትዮጵያዊነት ነው እኒህ የሰባሰበን። ኢትዮጵያ እግዚአብሔር ሀገራችን ይጠብቅልን ይባርክልን። ንግግሬን ዛሬ በእውነት እንደዚህ ደስታ ሲበዛ ቅድም የኮሚኒቲዋ ሊቀመንበር እንደተናገረችው ኢሞሽናል ሆናለሁ ብላ ነበረ እና እንደዚህ ሲሆን ግራ መጋባት እንዳይኖር ብዬ ትንሽ ወረቀት ጽፌ ነው የቀረብኩት። እሷን ነው የማነብላችሁ። ዛሬ እንደምታው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስራ ከጀመሩ 100 ቀናቶች ባደረጉበት ማግስት ነው። በጣም ይሄ ልዩ ታሪክ ነው በእውነት። እግዚአብሔር የተመሰገነ ይሁን። በየሚዲያው አይታችሁ ከሆነ በ100 ቀናት የሰሯቸው በእንደው በ6 ዓመት በ10 ዓመት በ27 ዓመት ያልተሰራ ያልታየ ነገር ነው የተደረገልን እና ይህን በሚዲያ ሲገለጽ ነበር። በዚህ ዕለት መሰባሰባችን፣ በዚህ ዕለት ደስታችን መግለጣችን እኛን ልዩ ያደርገናል። በእውነት የላስ ቬጋስ ሕዝብ እግዚአብሔር ይባርክህ፣ ጸሎታችህን እግዚአብሔር ሰምቷል። እግዚአብሔር የተመሰገነ ይሁን። ዛሬ የተሰበሰብንበት ዋና ምክንያት በሀገራችን ኢትዮጵያ የመጣውን ለውጥ ተከትሎ ሲሆን ይህንኑ መሰረት በማድረግ ደስታችንን በአንድነት ለመግለጥ ነው። ዋናው ትልቁ ዓላማ ግን በአሁኑ ጊዜ የኢትዮጵያ ጠቅላይ ሚኒስትር ሆነው በስራ ላይ ያሉትን ዶክተር አብይን ለኢትዮጵያና ለኢትዮጵያውያን ያላቸው የመሪነት አቋም በዚህ አጭር ጊዜ ውስጥ ያመጧቸው ለውጦችና ለወደፊት ያላቸው ራዕይ ለኢትዮጵያ የሚበጅ ኢትዮጵያውያንን በእጅጉ ያስማማ በአንድነት ለአንድ ዓላማ ያቆመ ነው። ስለሆነም አይዞት፣ በርቱ፣ ተደስተናል፣ ተደምረናል። እኛ በላስ ቬጋስና በአካባቢዋ የምንኖር የሃይማኖት አባቶችና ትውልደ ኢትዮጵያውያን ሁላችን ለኢትዮጵያና ለኢትዮጵያውያንና ለኢትዮጵያ ያላቸውን ዓላማና ራዕይ የምንደግፍና ከጎናቸው የምንቆም መሆኑን ለመግለጽ ነው። ስለዚህ እኛ በላስ ቬጋስ የምንኖር ኢትዮጵያውያንና የኢትዮጵያንና የሃይማኖት አባቶች ዓላማቸውን ደግፈን ከጎናቸው ቁመናል።
ተደምረናል አንድ ሆነናል አንድ ሆነንበት አንድ ለመደገፍና አላማቸውን ለመደገፍ ዋና ዋና ምክንያቶችን ባጭሩ ገልጻለሁ ኢትዮጵያዊነት ለኢትዮጵያውያን ክብርና ኩራት ያንድነትና የጥምረት መንፈስ መሆኑን ለሁሉም ኢትዮጵያውያን ከፍ አድርገው አሳይተውናል እንዲህም ሲሉ ገልጸውታል እኛ ኢትዮጵያውያን ስንኖር ኢትዮጵያውያን ስንሞት ደግሞ ኢትዮጵያን በማለት በሀገራችን ኢትዮጵያውያን ሆነው ወጣቶች ከቦታ ቦታ ተዘዋውረው የመስራትና ራሳቸውን በስራ የመለወጥ እድላቸው ጠባብ ነበር ከአንድ ክፍለ ሀገር ወደ ሌላ ክፍለ ሀገር ሂዶ ሰርቶ ለመኖር ወይም ስራን በብዝ ወይም ራስን በስራ ለመለወጥ ውጭ ሀገር ለመሄድ ቪዛ የመጠየቅ ያህል ከብዶ እንደነበር ሁሉም ኢትዮጵያዊ የሚያውቀው ሀቅ ነው ነገር ግን ክቡር ጠቅላይ ሚኒስትር ዶክተር አብይና ባልደረቦቻቸው አቶ ለማና አቶ ደጉን ጨምሮ ኢትዮጵያዊነት ትርጉሙ አብሮነት ነው በአንድነትና በእኩልነት በመተሳሰብ የሚኖርበት ሀገር እንጂ በልዩነት የሚኖርበት ሀገር አይደለችም ማንኛውም ኢትዮጵያዊ እየተዘዋወረ መስራትና በፈለገበት መኖር ይችላል አገሩ ነው የሚል ጤናማ የሆነ ለውጥ አምጥተውልናል ስለዚህ አንድ ነን እንደመራለን አገራችን ኢትዮጵያ በመጽሐፍ ቅዱስ ከ40 በላይ ተጠቅሳለች ነብዩ እግዚአብሔር ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች ብሎ ተናግሯል ያ ማለት የይቅርታ የሰላም አገር ነበር መሆን ያለባት ደግሞም ነበረች ነገር ግን ኢትዮጵያ ሀገራችን በተወሰኑ ክፉና ዘረኛ በሆኑ መሪዎችና ፖለቲከኞች ምክንያት አገራችን ለ27 ዓመት ወደ ሲኦልነት የቀየሩበት ሁኔታ እንደነበር ይታወቃል ሰዎች ከመንገድ ታፍሰው ወደ ስግለት የሚወረወሩበት ኢሰባዊ ድርጊት የሚፈጸምበት ዜጎች ባሰቃቂ ሁኔታ የሚገረፉበትና የአካል ጉዳተኛ የሚሆኑበት እንዲሁም ያለ ፍርድ የሚሰቃዩበት አገር ሆና ነበር ከዚህም ተነስተ የኢትዮጵያ አባቶችና እናቶች በምድር ዙሪያ ደረት ደቅተው ስቅስቅ ብለው ልቅሷቸውን ስቃይና መከራ አልቅሰው ነበር ይህ የኢትዮጵያ ህዝብና ጩኸትና ልቅሶ ከመንበረ ጸባኦት እግዚአብሔር ፊት ደርሶ ክቡር ጠቅላይ ሚኒስትር ዶክተር አብይን አቶ ለማ መገርሳንና አቶ ገዱ አንዳርጋቸውን ወለደ እነዚህ ሰዎች የኢትዮጵያን ህዝብና ልቅሶ መራራ ሀዘንን ምክንያት ከእግዚአብሔር መልስ ነው የተሰጡ ናቸው ለማለት ማጋነን አይሆንም በእርግጥም መልስ ናቸው ክቡር ጠቅላይ ሚኒስትር ዶክተር አብይ በግፍ የታሰሩትን ሁሉ ከእስር ቤት እንዲወጡ አድርገዋል በተለያዩ ክፍለ ዓለማት የሄዱ ለዜጎች ቅድሚያ ክብር በመስጠት ዜጎችን ከእስር ቤት ፍቱልኝ በማለት ታይቶ በማይታወቅ መልኩ መሪዎችን ጠይቀውና አስፈትተው ወደ ሀገራቸው መልሰዋል ስለዚህ ነው ዛሬ እንደመራለን አንድ እንሆናለን የምንለው የነበረውን ስርዓት አራማጆች የሆኑ ጥቂት ባለስልጣኖች የሃይማኖት ተቋማትን ሳይቀሩ እንደከፋፈሏቸው በሃይማኖት ተቋማት ላይ ከፍተኛ የሆነ ችግር ፈጥረውባቸው በመከፋፈል ችግር ውስጥ እንዳሉ ይታወቃል ለምሳሌ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለሁለት ከፍለው ሁለት ሲኖዶስ እንዲኖራት አድርገዋል እስልምናውንም እንዲሁ በዚህ ምክንያት በሃይማኖት ተቋማት ላይ ከፍተኛ የሆነ አደጋ ደርሷል ነገር ግን ክቡር ጠቅላይ ሚኒስትር ዶክተር አብይ የእስልምና ሃይማኖት መሪዎችንና የሚመለከታቸውን ሰዎች በቢሮአቸው ጠርተው ሰብስበው አነጋግረው አስማምተዋቸዋል።
እንዲሁም ለሁለት የተከፈለችው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንድ ለማድረግ በጥረት ላይ ይገኛሉ። ጁላይ 28 2018 ወደ አሜሪካ ከመመጡበት ዋናኛው ተቀዳሚ ነገር ለቤተክርስቲያን ቅድሚያ ሰጥተው ለማስማማትና አንድ ለማድረግ ጭምር ነው። ስለዚህ ሁላችሁም በጸሎት ማስተታስቡ ማሳሰብ ያስከነዝባችሁ ወዳለሁ። የኢትዮጵያ ወጣቶች ከመደርስባቸው ግፍና በደል የተነሳ በሰላማዊ ሰልፍ በሰላም ሲወጡ ይገረፉና ይታሰሩ ነበር። አሁን ግን በሰላማዊ ሰልፍ በመውጣት ሐሳባቸውን በሰላም መግለጽ ችለዋል። ለሰላምና ለነጻነት ለሰላማዊ ሰልፍ የወጡ ወጣቶች በካቴና ተስረው በየመንገዱ በየአደባባዩ ይታሰሩ ነበር። ኢትዮጵያ ወጣቶች ዛሬ በሰላም ባንዲራ ሲያውለበልቡና ሲዘምሩ ተመልክተናል። ይሄ ነው ተደምረናል የሚያሰኘን። ከክፍለ ሀገር ወደ ክፍለ ሀገር መሄድ ተጽዕኖ ተደርጎባቸው የነበሩ የኢትዮጵያ ወጣቶች አሁን ግን ከኤርትራ ጋር የነበረው የጥል ግድግዳ ፈርሶ የኢትዮጵያ ወጣቶች ከኤርትራ ወጣቶች ጋር እንዲገናኙ የመልካም ግንኙነት እድል በር ተከፍቶላቸው ደስ ብሏቸው አይተናል። ነገር ግን ሰኔ 11 ቀን 2010 ዓመተ ምህረት ክቡር ጠቅላይ ሚኒስትር ዶክተር አብይን ለመደገፍ በወጣው ሰላማዊ ህዝብ ላይ ቦምብ በማፈንዳት በሰው ህይወት አደጋ ያደረሱትንና ይህን ለውጥ ለማበላሸት የሚሰሩትን ኃይሎችን አጥብቀን እንቃወማለን። ይሄ በእውነት የሰይጣን ስራ ነው። እንዳውም ዛሬ ሰይጣን ቦምብ ማፈንዳት ትቶ በሲስተም መስራት ጀምሯል። እና ሰዎች በቦምብ ፍንዳታው አደጋ የደረሰባቸውን እግዚአብሔር ጤናቸውን ያድልልን፣ የሞቱትን ደግሞ እግዚአብሔር ነፍሳቸውን በገነት ያሳርፍልን። ይህን ዝግጅት ያዘጋጃችሁ የኢትዮጵያ ኮሚኒቲና ሌሎች ወንድሞቻችን እህቶቻችን በጣም በእግዚአብሔር ስም እንወዳችኋለን፣ እናከብራችኋለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አገራችን ኢትዮጵያ ለዘላለም ትኑር። ኢትዮጵያና ሕዝቦቿን እግዚአብሔር ከክፉ ነገር ሁሉ ይጠብቅልን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ።